ክብር በክብር እጅዎን ይስጡ አለ እንግሊዝ። በስልጣኔ ተራቆ እንዲህ ሰማይ ሰማያት ሲነካ ክብር ምን እንደሆነ ገና ማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉዶ ያሳያል። ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ እጄን የኔን ይህን እጄን። ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያድርገው? ስሜን እንጂ እንግሊዝ እጄን አውቀው። እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው የሀገር ፍቅርና ደራ ጸጋ ቀብቶ የሰጠው እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው ለነ ካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። አየሽልኝ እናት ዓለም ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ሰጥ እኮ ነው የሚለኝ። በይስቲ አንቺ ፍረጅኝ፣ በይስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማዕፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠት የታውቂ። ሀገሬ ዛሬም እመኝኝ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺም ክብር እንዳላውቃለሁ። ስላንቺ ስለፋ እንደኖርኩ ዛሬም ስላንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶም አጠርጥርኝ ምን ፈተናዬን ብታበዥው ኢትዮጵያዬ ምን ጊዜ ማፈቅርሻለሁ። ይሄው አሁን እንኳ መቅደላ ጫፍ ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው ኢትዮጵያዬ እወድሻለሁ። ብሞትም አብሮኝ የማይሞት ባልፍም አብሮኝ የማያልፍ ከስጋዬ ጋር የማይፈርስ ከአጥንቴ ጋር የማይረግፍ ፍቅሬ አልፋና ኦሜጋ ነው ከዘመን ዘመን የሚያልፍ። ይህን አምናለሁ፣ እመኝኝ። ነገ ትውልድሽ የሚያነሳው ቴዎድሮስ ራእይ አለኝ። ለዚህ ነው ጉልበቴ ዝሎ ዛሬ በወድቅም የማይከፋኝ። ሞቴን በገዛ እጄ እንድቀበል ይሄ ነው የሚያጽናናኝ። እናም አገሬ አደራ ሳቂ እንጂ ዛሬ እንዳይከፋሽ። በክብር ሞት ተሰርጌ ይሄው ሙሽራሽ መጣሁልሽ። እልል እያልሽ ተቀበይኝ ኢትዮጵያዬ ደስ ይበልሽ። የፍቅሬን ልክ ከገዛ እጄ ተመልከችው ይሄውልሽ።